በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ23ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 5 ከቁጥር 21 ጀምሮ ያለውን በጸሎት መንፈስ ሁነን እናነባለን። ኢየሱስም ደግሞ በታንኳይቱ ወደ ማዶ ከተሻገረ በኋላ ብዙ ሰዎች ወደ እርሱ ተሰበሰቡ፣ በባህርም አጠገብ ነበረ። ኢያይሮስ የተባለ ከምኩራብ አለቆች አንዱ መጣ። ባየውም ጊዜ በእግሩ ላይ ወደቀና ታናሽቱ ልጄ ልትሞት ቀርባለችና እንድትድንና በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው። ከእርሱም ጋር ሄደ፣ ብዙ ሕዝብም ተከተሉት አጋፉትም። 12 ዓመትም ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶች ብዙ ተሳቀየች፣ ገንዘቧንም ሁሉ ከሥራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና፣ ወዲያውም የደሟ ምንጭ ደረቀ። ከስቃያዋም እንደ ዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡ ሲያጋፉህ እያየ ማን ዳሰሰኝ ትላለህን አሉት። ይህንም ያደረገችውን ለማየት ዘወር ብሎ ይመለከት ነበር። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠችም መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ተፈወሺ አላት። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ከጥንት ጀምሮ በስምህ ለተጠሩት አንተን አለኝታ ላደረጉት ጽኑ አምባ፣ መጠጊያ፣ መሸሸጊያ፣ መደበቂያ፣ ማምለጫ፣ መሮጫ የሆንከው እግዚአብሔር ከልባችን እናመሰግንሃለን። መዳን ያንተ ገንዘብ ነው። ከአንተ በቀርም በሰማይም በምድርም ድህነትን ሊሰጥ የሚችል ማንም የለም። በስጋም በነፍስም የምትፈውሰን በስጋም በነፍስም የምትመግበን አንተ ነህ። የስጋና የነፍስ ፈጣሪ እግዚአብሔር ልባዊ ምስጋና እናቀርብልሃለን። ስለ ቸርነት ህመማችንን፣ ስቃያችንን፣ ሞታችንን ነበር የሚል ቃል ኃላፊ ግስ ስለቀጸልክለት ጌታ ሆይ ሞትን የምትገስጽ ሕይወትንም የምትሰጥ ደውያትን የምትገስጽ እረፍትን የምትሰጥ መቃወስን የአእምሮ መባከንን የምትገስጽ ሰውን ወደ ልቡ የምትመልስ አንተ ስለሆንክ አሁንም እናመሰግንሃለን። ስለ ቸርነት ስለ ምሕረት ታላቅነት ለመረጡ ለወደዱ ሁሉን ትተው ለተከተሉ ሁሉን የምትሰጥ የማይጠፋ ስምና መታሰቢያም በቤትህ የምታቆም እግዚአብሔር አንተ የማንም ውለታ የማያልፍብህ ጌታ ነህና አንድ ቀን የታመኑልህንም አትረሳምና ጌታ ሆይ ተመስገን። እንደ ቸርነትህ በደላችንን ይቅር እንድትል ሀገራችን ኢትዮጵያን ከምጧ እንድታሳርፋት በረሃብ የሚሰቃየውን በጦርነት መግቢያ መውጫ ያጣውን ወገናችንን ሁሉ እንድታስበው
የተጨካከነውን ሕዝብ ወደ ርኅራኄ፣ የተለያየውን ወደ አንድነት እንድትመልሰው በእውነት እንለምንሃለን። በመካከላችን በሞገሳዊው ቃልህ እንድትመላለስ፣ የታመመ እንዲድን፣ ያዘነ እንዲጽናና፣ የደከመ እንዲበረታ፣ የጨለመበት ብርሃን እንዲወጣለት እንጸልያለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘለዓለሙ አሜን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የማርቆስ ወንጌል ትርጓሜ የሚል ነው። የማርቆስ ወንጌል ምዕራፍ አምስት በሶስት ታላላቅ ተአምራት ያሸበረቀ ምዕራፍ ነው። በማርቆስ ወንጌል በምዕራፍ አምስት ላይ ለዘመናት መኖሪያው መቃብር የነበረ፣ ለዘመናት እርቃኑን ይኖር የነበረ፣ ለዘመናት በመቃብርና በተራራ ይጮህ የነበረ ሰው ያረፈበት ምዕራፍ ነው። በማርቆስ ወንጌል በምዕራፍ አምስት ላይ ጌታችን ኢየሱስ ክርስቶስ የመጣላቸው ችግረኞችን ነው የምናየው። እርሱ ወደ ሰፈራቸው ሲመጣ እነርሱ ደግሞ ወደ ልቡ መጡ፣ ስለዚህም ተፈወሱ። እግዚአብሔር ወደ ሰፈራችን ብቻ አይደለም ወደ ልባችን የሚመጣ። እነሆ በደጅ ቆሜ አንኳኳለሁ የሚል አምላክ ነው። እርሱ እግዚአብሔር የስጋ ጥያቄያችንን ለጊዜው፣ የነፍስ ጥያቄያችንን ለዘላለም ይመልሳል። አዎ ከስጋ ጥያቄ የነፍስ ጥያቄ ይበረታል። የጌርጌሴኖኑ ታማሚ በጌታችን በኢየሱስ ክርስቶስ ተፈወሰ። ቅዱስ ማቴዎስ ሲዘግብልን ሁለት በሽተኞች፣ ሁለት አእምሯቸውን ያጡ፣ ሁለት የጌርጌሴኖን ታማሚዎች እንደሆኑ ይነግረናል። ቅዱስ ማርቆስ ግን አንዱን ብቻ ወሰደና ስለ እሱ መተረክ ጀመረ። ቅዱስ ማቴዎስ አጠቃላይ ዘገባ ሰጠ። ማርቆስ ደግሞ አንዱን ሰው ወሰደና ስለ እርሱ መተረክ ጀመረ። እነኚህ ሰዎች አብረው የሚኖሩ ግን የማይተዋወቁ፣ እነኚህ ሰዎች አብረው የሚኖሩ ግን ማህበራዊ ሕይወት የሌላቸው፣ እነኚህ ሰዎች አብረው የሚኖሩ ግን አንዱ አንዱን ከስቃይ የማያሳርፈው የጋራ ጨለምተኞች፣ የጋራ መከረኞች፣ የጋራ የቁም ሙታኖች ነበሩ። ጌታችን ኢየሱስ ክርስቶስ በፈወሳቸው ጊዜ መተያየት ቻሉ። ያሉበትን ሁኔታ ተገነዘቡ። የጉስቁልናቸው ጥልቀት ምን ያህል መሆኑን አወቁ። አዎ ኢየሱስ ክርስቶስ ጌታችንን ስናገኝ ያለንበትን አድራሻ እናውቃለን። የእግዚአብሔር ወንጌል ካልተነገረ የሰው ልጅ ሁሉ መሃል ባህር ላይ እንደተጣለ የት እንዳለ አያውቅም። እግዚአብሔርን ማወቅ ያስፈለገን የት እንዳለን ለማወቅም ነው። የት እንዳለን ካላወቅን የመዳን ጥማት የለንም። የመዳን ፍላጎት ከሌለን ድህነትን አናገኝም። ሳያስፈቅደን የፈጠረን አስፈቅዶ ነው የሚያድነን። መዳን በእግዚአብሔር ምሕረት
በሰው ነጻ ፈቃድ ላይ የተመሰረተ ነው። አዎ የማርቆስ ወንጌል ምዕራፍ 5 የጌርጌሴኑ ታማሚ የተፈወሰበት ነው። አንዲት ራቁቷን የሆነች ሴት ታክሲ አስቆመችና ገባች። ምንም የለበሰችው ነገር የለም። ሾፌሩ ለመሄድ ተቸገረ። ዞር ብሎ ያያታል። ለመሄድም ለመቆምም ተቸገረ። ለምን ቆም ካለችው፣ አይ ጉዞውን ስንጨርስ ምንድን ነው የምትከፍይኝ? ያለሽው ራቁትሽን ነው አላት። ጌታችን ኢየሱስ ክርስቶስ ራቁቱን ወደ ሆነው በሽተኛ ሄደ። የእርሱ መርከብ ፈጠነ። የእሱ ሰረገላ ፈጠነ። ምን አገኛለሁ ብሎ የማይፈውስ ሁልጊዜ በመቸር የሚደሰት አምላክ ነው። ክብር ምስጋና ለእርሱ ይሁን። አዎ እነኚህ የጌርጌሴኖን ታማሚዎች ኪስ አልነበራቸውም፣ ገንዘብ አልነበራቸውም፣ የዕለት ደሞዝም የከረመ ስንቅም አልነበራቸውም። ጌታችን ኢየሱስ ክርስቶስ ግን ፈወሳቸው። ዛሬ ጸጋው ካለ ጥሩ ነው። ነገር ግን ጸጋ አለን እያሉ ጸጋን የሚሸጡ ብዙዎች ናቸው። በነፃ የተቀበላችሁትን በነፃ ስጡ። የማርቆስ ወንጌል ምዕራፍ 5 ሁለተኛ የሚነግረን 12 ዓመት ደም ይፈሳት የነበረች ሴት እንደተፈወሰች ነው የሚነግረን። ሶስተኛው ደግሞ የኢያይሮስ ልጅ ከሞት እንደተነሳች ነው የሚነግረን። ስለዚህ ያለፈውን በዳሰሳ በቶሎ እናልፈውና ወደ ቀጣዩ እንሄዳለን። ወደ ባህር ማዶም ወደ ጌርጌሴኖን ሀገር መጡ። የነበሩበትን አካባቢ ስናየው ጌታችን ኢየሱስ ክርስቶስ ከእስራኤል ግዛት ወጥቶ በአሕዛብ ምድር ላይ ነው ያለው። ለምን ስንል በዚያ ስፍራ ላይ ሰፊ የሆነ የአሳማ ወይም የእሬ እርባታ ነበረ። እስራኤላውያን እሬ አያረቡም ስለማይመገቡ። ስለዚህ ጌታችን ኢየሱስ ክርስቶስ ከእስራኤል ድንበር ወጥቶ ወደ አሕዛብ ምድር እንደመጣ እንረዳለን። እርሱ የሁሉ ፈላጊ ነው። ታስፈልገናለህ ተብሎ የመጣ ሳይሆን አስፈልጋችኋለሁ ብሎ ከሰማይ የወረደ ነው። እስክናውቀው ቢጠብቀን ኖሮ እስከ ዛሬ አንድንም ነበረ። በእውቀቱ ያዳነን ጌታ ስሙ ብሩክ ቅዱስ ይሁን። በማወቅ ቀዳሚ እሱ፣ በማፍቀር ቀዳሚ እሱ፣ በማዳን ቀዳሚ እሱ። ከታንኳይቱም በወጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር መጥቶ ወዲያው ተገናኘው። እርኩስ መንፈስ መኖሩን የማያምኑ ሰዎች አሉ። እርኩስ መንፈስን ደግሞ ከእግዚአብሔር በላይ አግኝተው የሚያዩ ሰዎች አሉ። ይቺ ዓለም በእነኚህ ሁለት ጽንፎች የምትሰቃይ ዓለም ናት። ጠላት የለም ስላልክ አለመኖር አይከፈለውም። እንደውም ለጠላት የሚረዳው የለም ብለህ ተዘናግተህ ስትቀመጥ ነው። ስለዚህ ሰይጣን አለው እያለ ማስፈራራት ብቻ አይደለም፣ የለሁም እያለ ማዘናጋትም ስራው ነው። አዋቂ ነን የሚሉ ሰዎች እንደውም ሰይጣን መኖሩን አላምንም ይላሉ። እናምናለን የሚሉ አንዳንድ ሰዎች ደግሞ አብዝተው ከፈሪሃ እግዚአብሔር ይልቅ በፈሪሃ ሰይጣን ውስጥ ያድራሉ። ዛሬ ዘመናችን ሰው ወንጌል ለመስማት ጆሮውን አሳክቆታል። ህልም የሚፈቱ አገልጋዮች አሉ። ጥቁር ሰውን ያየሽው እሱም ሰይጣን ነው። ፈረንጆቹ እስከዚህ በላይ ያሉ እንደ ጥቁር
ጥቁር ሙሉ ሰው አይደለም እኮ ነው ያሉት። የኛ እኮ የህልም ፍቺ ጥቁር ሰይጣን ነው የሚል ነው። ህልም የሚፈቱ አገልጋዮች አሉ። ሁሉ ሰው አይነ ጥላ አለበት ብለው የሚናገሩ አይነ ጥላ አለብኝ አይሳካልኝም የሚሉ ብዙ አማንያንን የሚሉ ያሉበት ሀገር ላይ ነው ያለ ነው። በየመስሪያ ቤቱ በየተቋሙ ሄደው ስላልተሳካላቸው አጋንንት እንዳለባቸው የሚያስቡ ሰዎች አሉ። ካስፈለገም ጠበል መረጨት ያለበት መስሪያ ቤቱ ነው፣ ክፍለ ከተማው ቀበሌው ነው መረጨት ያለበት። እኛ ማህደረ መንፈስ ቅዱስ ነን፣ የመንፈስ ቅዱስ ማደሪያዎች ነን። አዎ በደለኞች ነን፣ ደካሞች ነን፣ ግን የመንፈስ ቅዱስ ማደሪያዎች ነን። መንፈስ ቅዱስ ባለቀ ቤት ውስጥ አልገባም፣ በአዲስ ቤት በጅምር ቤት ነው የገባው። መንፈስ ቅዱስ ለምን በርግብ አምሳል ወረደ ይላሉ አባቶቻችን። ርግብ ከጎጆዬ አንድ ሁለት ሳር ተመዘዘ ብላ ጎጆዋን ጥላ አትሄድም። መንፈስ ቅዱስን በደሉ ሰነፉ ብሎ ምዕመናንን ጥሎ አይሄድም። ክብር ምስጋና ለእርሱ ይሁን። መንፈስ ቅዱስ ድካማችንን የሚያግዝ መንፈስ ነው። ደከሙ፣ ሰነፉ፣ መከኑ ብሎ የማይተው የቃል ኪዳን ወዳጅ ነው። እስራኤል የሲና በረሃ ዋዕዩ እንዳያቃጥላቸው ደመናው መንፈስ ቅዱስ ነበረ። መንፈስ ቅዱስ በጥማት ዓለም ላይ እርካታ ነው። መንፈስ ቅዱስን የተቀበልነው በአብ በወልድ በመንፈስ ቅዱስም ስንጠመቅ ነው። በዚህ ዘመን ላይ መንፈስ ቅዱስ ወይ ውረድ የሚል ሱባኤ አይካሄድም፣ ወርዷል። መንፈስ ቅዱስ በቤተ ክርስቲያን አማካኝነት እየሰራ ነው። በምስጢራት አማካኝነት ጸጋውን እያፈሰሰ ነው። መንፈስ ቅዱስ ወደ እናንተ ሲመጣ ውጫዊ ምልክቶች የሉም። አያንዘረዝርም፣ አያንቀጠቅጥም። ቀዝቃዛ ውሃ ላያችሁ ላይ ችልስ የሚል ቅዝቅዝ የሚል ስሜት የለውም። መንፈስ ቅዱስ ባመንን በተጠመቅን ጊዜ ተቀብለነዋል፣ በውስጣችን ይኖራል፣ ኃይሉን እንሞላ ይሆናል። መንፈስ ቅዱስን ግን በየቀኑ አንቀበልም። አንድ ጊዜን የተወለድ ነው፣ አንድ ጊዜን መንፈሱን የተቀበል ነው። በዚህ ዘመን ላይ የመንፈስ ቅዱስ እንቅስቃሴን እናምናለን የሚሉ መንፈስ ቅዱስን በማቃለል ላይ ነው ያሉት። የኢየሱስን ስም እንጠራለን የሚሉ ኢየሱስን ዓለም እንዲጠላው እያደረጉ ነው ያሉት። መንፈስ ቅዱስ የእውነት መንፈስ ነው። መንፈስ ቅዱስ ከእናንተ ጋር ካለ ልባችሁ እውነተኛ ነው፣ ቃላችሁ እውነተኛ ነው። መንፈስ ቅዱስ ወደ እኛ የመጣው የመገንደስ አገልግሎት ሊሰጥ አይደለም፣ የመለወጥ አገልግሎት ሊሰጠን ነው። ሕይወታችን እንዲለወጥ በፍቅር እንድንንቆጠቆጥ ነው። ስለ መንፈስ ቅዱስ ብዙ መማር አለብን። አዎ ሰይጣን አለ፣ ሰይጣን የለም የሚሉ ተሳስተዋል። አለ ብለው ከልክ በላይ የሚፈሩም ተሳስተዋል። ሁልጊዜ እንደምንናገረው ሰይጣን እንኳን ዛሬ ሰይጣን ሆኖ አይደለም፣ ድሮ መልአክ እያለም ኃይሉ ውስን ነው። ኃይሉ ፍጹም አብ ወልድ መንፈስ ቅዱስ አንድ አምላክ ብቻ ነው። ክብር ምስጋና ለእርሱ ይሁን። ዛሬ የምትሰሙት ነው። አንዱ እንደዚህ ይላል፣ አንዱ እንደዚህ ይላል።
ወገኖች የፈረንጅና ያበሻ የሚባል ጋኔን የለም የለም። አንዱ ኢሉሚናቲ ይላል፣ ትሰማላችሁ አይደል? ጆሮአችን እኮ ሊበጠስ ነው። ኢሉሚናቲ ማለት ምን ማለት መሰላችሁ? የነማማ ቆሌና ዛር ማለት ነው። ሌላ ነገር የለው። የእንግሊዝኛ ስሙ ነው። የፈረንጅኛ ስሙ ነው። ሰይጣን ሰይጣን ነው የሚባለው። ካለም ወገኖች ያለው ኢትዮጵያ ውስጥ ነው። ሰው የሚታረድበት ሀገር፣ እርጉዝ የሚቀደድበት ሀገር፣ ሰው ለመኖር የሚከፍልበት ሀገር ካለም እኛ ጋር ያለው። እኛ ሀገር እግዚአብሔር፣ ሌላው ደግሞ እርኩስ ሀገር ነው አይደለም። እግዚአብሔር ልዩ ሀገር የለው። ምድርና ሞላው የእግዚአብሔር ነው የሚለው። ኢትዮጵያ ውስጥ የታሰረ እግዚአብሔር የለን። በዓለም ሁሉ የሞላ ሰማይና ምድር የማይችሉት በሲኦልም አንተ አለህ የተባለለት ነው አምላክ ነው የምናመልከው። ክብር ምስጋና ለእርሱ ይሁን። ሰው ስለ እግዚአብሔር ነው ማውራት ያለበት። ከሰይጣን የምትርቁት ሰይጣንን በተሳደባችሁት መጠን አይደለም፣ ወደ እግዚአብሔር በተጠጋችሁ መጠን ነው። የእስራኤል ልጆች ግብፅን በረገሙ ጊዜ አይደለም ከግብፅ የወጡት፣ ወደ ከነአን በተጓዙ ጊዜ ነው ከግብፅ የወጡት። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። ዲያብሎስን የምንቃወመው ወደ እግዚአብሔር በመቅረብ ነው እንጂ ሲገስጹ በመዋል በማደር አይደለም። በነገራችን ላይ ሰይጣን የሚገሰጸው በኑሯችን ነው። እዚህ ወደ ምስራቅ አካባቢ በጣም ከወደዷችሁ የብልግና ስድብ የሚሰድባችሁ ሰይጣን ስትረግሙት ብትውሉ ስራውን ከሰራችሁ እንደዛ ነው። በፍቅር የሚያየው ቢሰድበኝም በጣም ስለሚወደኝ ነው ብሎ ነው የሚተረጉመው። ሰይጣንን የሚገስጸው ምርጫችን ነው፣ ኑሯችን ነው። ከመቃብር ወጥቶ ወዲያው ተገናኘው። እርሱም በመቃብር ይኖር ነበር፣ በሰንሰለትም ስንኳ ማንም ሊያስረው በዚያን ጊዜ አይችልም ነበረ። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበርና፣ ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱን የሚሰባብር ነበር፣ ሊያሸነፈው የሚችል አልነበረም። ይሄ ኃይል ግን ለማን ተገዛ? ለጌታችን ለኢየሱስ ክርስቶስ የቃል ስልጣን ተገዛ። የዚህ ሰው መከራው በጣም ብዙ ነው፣ በጣም ብዙ ነው። ማህበራዊ ህይወቱ ፍጹም ፈርሷል። የመቃብር ነዋሪ ነበር ነው የሚለው። መቃብር ወገኖቼ፣ ቀብሮ ለመመለስ እንኳን የሚያስጨንቅ ቦታ ነው። የመቃብር ነዋሪ ነበረ። ይሄ ሰው በእግር ብረት በእጅ ሰንሰለት ተቸንክሮ የሚኖር ሰው ነው። ይሄ ሰው ራቁቱን የሚኖር ነው። ሌትና ቀን እረፍት የለውም የሚጮህ ነው። ሌትና ቀን ወገኖች አልሰማ እያላቸው ሞንታር አጠገብ ስፒከር አጠገብ ጨምሩበት እያሉ ሌትና ቀን በጩኸት ውስጥ የሚኖሩ ሰዎች አሉ። ውስጣቸው ስለሚጮ ያ የድምፅ ሞገድ የውስጡን ጩኸት ጸጥ ሊያሰኝላቸው አልቻለም። የውስጥን ጩኸት ጸጥ የሚያደርግ የእግዚአብሔር ሰላም ነው። የእግዚአብሔር ሰላም ሩቅ አይደለም፣ ከእግዚአብሔር ጋር በመታረቅ የሚገኝ ነው፣ በንስሐ የሚገኝ ነው። የሉል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳትሳቀየኝ በእግዚአብሔር አምልሃለሁ አለ። ሰይጣን ከሰዎች በተሻለ ስለ ክርስቶስ ግንዛቤ አለው። አይሁድ የዮሴፍ ልጅ ይሉታል፣ ሰይጣን ደግሞ የእግዚአብሔር ልጅ አለው። እውቀቱ ግን አንድ ነው። ለምን አያመልክም? ለምን አይታዘዝም? በየትኛውም ቴዎሎጂ ተቋም፣ በየትኛውም የነገረ መለኮት ትምህርት ቤት ስለ እግዚአብሔር ልንማር እንችላለን። ስለ እግዚአብሔር ማወቅ አያድንም፣ እግዚአብሔርን ማወቅ ግን ያድናል። ዛሬ እንደሚጠኑ ዓለማዊ ትምህርቶች ነገረ መለኮት እየተጠና ነው ያለው። አንድ ሰው ሲነግረኝ ሐዲስ ኪዳን እንዲገባኝ አድርጎ ያስተማረኝ ሙስሊም መምህር ነው አለኝ። አርብ አርብ
ከክፍል ወጥቶ ሰግዶ ይመለሳል። ቴዎሎጂ በሌላው ዓለም ሙያ ነው። ነገረ እግዚአብሔር ግን ህይወት ነው። ባላመኑ ሰዎች እምንሰበከው አይደለም። ሰይጣን ስለ ክርስቶስ የተሻለ ወቀት አለው፣ ግን የተሻለ ህይወት የለውም። የሉል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳትሳቀየኝ በእግዚአብሔር አምልሃለሁ አለ። አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ነበርና ስምህ ማን ነው ብሎ ጠየቀው። ጌታ ከሰይጣን ጋር ቃለ መጠይቅ ለማድረግ አይደለም፣ ሰውየው ያለበትን ስቃይ ሰዎች እንዲገነዘቡት ነው። ብዙዎች ነንና ሌጌዮን ነው አለው። ሌጌዮን የላቲን ቃል ነው። ሌጌዮን ማለት አጋንንት ማለት አይደለም፣ ጭፍራ ማለት ነው። አንድ ሌጌዮን፣ አንድ ሻለቃ፣ አንድ ሻምበል እንደምንለው ከሶስት ሺህ እስከ ስድስት ሺህ ሰራዊት የሚይዝ ነው። ይሄ ሰውዬ ይህንን የሚያህል ጠላት ተሸክሞ ነበረ። በእርግጥም እንደዛም ሆኖ የእግዚአብሔር ረድኤት ከእርሱ ጋር ነበረ። ይሄ ሰው ጤናው ታውቋል፣ ሕይወቱ ግን አልጠፋም። ከሀገርም ውጭ እንዳይሰዳቸው አጥብቆ ለመነው። በዚያም በተራራ ጥግ ብዙ የእሪያ መንጋ ይሰማራ ነበርና ወደ እሪያዎች እንድንገባ ስደደን ብለው ለመኑት፣ ኢየሱስም ፈቀደላቸው። ርኩሳን መናፍስቱም ወጥተው ወደ እሪያዎቹ ገቡ። ሁለት ሺህም የሚያህል መንጋ ከአፋፉ ወደ ባህር ተጣደፉና በባህር ሰጠሙ። አያችሁ፣ የእግዚአብሔር ጥበቃ ስላለ ሁለት ሺህ የእሪያ መንጋ ለቅጽበት ያልተቋቋመውን ጠላት ይሄ ሰው ለዘመናት ተሸክሞ ነበረ። እግዚአብሔር ፈጽሞ አይጥልም። ሰይጣን በሰው ላይ ስልጣን ቢኖረው ኖሮ ሰው የቅጽበት እድሜ በዓለም ላይ አያገኝም ነበረ። የእግዚአብሔር ጥበቃ ዛሬም ከእኛ ጋር ነው። ክፎች ብንሆንም፣ አመፀኞች ብንሆንም፣ ኢአማኒ ብንሆንም የእግዚአብሔር ጥበቃ አልተለየንም። የኢዮብን ንብረቱን ለመንካት ማንን አስፈቅዷል? እግዚአብሔርን አስፈቅዷል ሰይጣን። እንኳን እናንተ ንብረታችሁ ዋስትና አለው። ከዛ በኋላ ደግሞ አሁንም ሕይወቱን እንድነካ ጤናውን እንድነካ ፍቀድልኝ አለ። እግዚአብሔርም በኢዮብ ጽናት ሊመሰገን ወዷልና ኢዮብ የዘመናት አስተማሪ የትዕግስት መምህር እንዲሆን ፈልጓልና ፈቀደለት። ያለ እግዚአብሔር ፈቃድ እንኳን እኛ ንብረታችን እንኳን ሕይወታችን አንዲቱ ፀጉራችን አትባክንም። እግዚአብሔር ይመስገን። በቀኑ ስታበጥሩ ስንት ፀጉር ነው የሚረግፈው? ዛሬማ የምታዩት እኮ ነው። የፀጉር ጠላት መጥቶብናል አይደለም? በሙሉ የለም። ፀጉር የሚባል ነገር ወዴት እየሄደ እንደሆነ አይታወቅም። ስለዚህ መቶ መቶ ነው የሚረግፈው። አንዲቱ ስትነቀል የሚቆጭልን አምላክ አለ። እግዚአብሔር ይመስገን። ለምንድን ነው የአጋንንቱን ልመና የሰማው? አጋንንትን የሚለመን አምላክ ሆኖ ነው? አይደለም። አንደኛ ሰውየው ተሸክሞት የኖረው የመከራው ጽንዓት እንዲገለጥ ነው። አንዳንድ ሰዎች ተሸክመው የሚኖሩትን እነሱ ብቻ ናቸው የሚያውቁት፣ ማንም አያውቅላቸው። ምናልባት ሰዎች ስላላወቁላቸው ያዝኑ ይሆናል። ሰዎች ቢያውቁም አይረዱም። የሚረዳው ጌታ ካወቀ ይበቃል። የብዙ ሰው በቁስሉ ላይ ጥዝጣዜ ያለበት ሰዎች እኔን አይረዱኝም ብለው ነው። ሰው ቢረዳችሁም አይረዳችሁ፣ የሚረዳ የሚረዳ መድኃኔዓለም ኢየሱስ ክርስቶስ ብቻ ነው። ክብር ምስጋና ለእርሱ ይሁን። ሁለተኛ ከእሪያ ዋጋ ከንብረት ዋጋ የማን ዋጋ ይበልጣል? የሰው ዋጋ ይበልጣል። ይሄንን ለማስተማር ነው። ታዲያ አንዳንድ እንደው ወጣት ልጆች ወጣቶች እንበል በእውነት በእውቀትም ገና ልጆች ናቸው፣
ሪያ የማንበላው አጋንንቱን ወደዛ ስለሰደደ ነው። ፍጹም አይደለም፣ ግንኙነትም የለውም ወገኖች። ያላዋቂ ሳሚ ነው። የእስራኤል ልጆች ሪያ እንዳይበሉ የተከለከሉት በብሉይ ኪዳን ዘመን በሙሴ ዘመን ነው። ሪያ በተፈጠረበት ቀን እግዚአብሔር ምንድን ነው ብሏል? መልካም ነው ብሏል። ሪያን ርኩስ ያደረገው የሕግ ገደብ ስለወደቀበት ነው። እግዚአብሔር ለእስራኤላውያን የመብል ሕግ ለምን ሰጣቸው? በየቀኑ የሚበላ ነገር በመሆኑ ከአሕዛብ ልዩ መሆናቸው እንዲያስታውሱ ነው። ሁለት የልዩነት ምልክት አለ። አንደኛ ግዝረት ነው። ለምን ንቅሳት አላደረገውም? እኛ መስቀል እንደምንነቀሰው ንቅሳትም ዛሬ ይጠፋል አይደለ? ግዝረት ግን እስከ ሞት የማይጠፋ ምልክት ነው። ሁለተኛው ምልክት ማንቂያው ምንድን ነው? የመብል ሕግ ነው። እስራኤላውያን በመካከለኛው ምስራቅ የሚኖሩ ናቸው። የአሳማ ስጋ ቢበሉ በትኩሳት ነደው ነው የሚያልቁት። ስለዚህ ለቦታውም ለኑሯቸውም የሚሆን አመጋገብ አይደለም። እግዚአብሔር የሚበሉትን መረጠላቸው። ክብር ምስጋና ለእርሱ ይሁን። ምን መልበስ እንዳለብን፣ ምን መብላት እንዳለብን የሚመርጥልን አምላክ ነው። ስለዚህ ሪያ ይበላል አይበላ የሚለው ከዚህ ምዕራፍ ጋር ከዚህ ቁጥር ጋር የሚገናኝ አይደለም ወገኖች፣ አይደለም አይደለም። እኛም ስለዚህም አንከራከርም፣ ምክንያቱም ለሹሮም አልተገኘ። ገና ብዙ ጣጣ ያለብን ሰዎች ነን እኛ። ለሹሮም ለእንጀራውም ገና አቅም የለንም። እረኞቹም ሸሽተው በከተማና በሀገሩ አወሩ። ነገሩ ምን እንደሆነ ለማየት መጡ፣ ወደ ኢየሱስም መጡ። አጋንንትም ያደሩበት ሌጌውንም የነበረበትን ሰው ተቀምጦ ለብሶ ልቡም ተመልሶ አዩና ፈሩ። ዝቅ ብላችሁ ስታነቡት ሪያዎቹ ንብረታቸው ስለሰጠሙባቸው ከሀገራቸው እንዲወጣ ለመኑት፣ ውጣልን ብለው ለመኑት። እሱም ጨዋ ነው፣ ወጣላቸው። እንቀጥላለን ከቁጥር 21 ጀምሮ ኢየሱስም በታንኳይቱ ወደ ማዶ ከተሻገረ በኋላ ብዙ ሰዎች ወደ እርሱ ተሰበሰቡ፣ በባህርም አጠገብ ነበረ። እነኚህ ታማሚዎች ሲፈወሱ ያ ትላንትና የተማረው ሕዝብ አልነበረም። አሁን መጣ ያ ሕዝብ። ኢያይሮስ የተባለ ከምኩራብ አለቆች አንዱ መጣ፣ ባየውም ጊዜ በእግሩ ላይ ወደቀና ታናሺቱ ልጄ ልትሞት ቀርባለችና እንድትድን በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው። ኢያኢሮስ የምኩራብ አለቃ ነው። ምኩራብ ማለት ቤተ ጸሎት ማለት ነው። የእስራኤል ልጆች ወደ ባቢሎን ለምርኮ ከሄዱ በኋላ የባቢሎን ምርኮ ካስገኘላቸው ትርፍ አንዱ የምኩራብ አገልግሎት ነው። መቅደስ አንድ ነው፣ በኢየሩሳሌም ብቻ ያለ ነው። በዚያ የምስጋናና የስርየት መስዋዕት ያርጋል። በምኩራብ ግን መጻሕፍት ይነበባሉ፣ መጻሕፍት ይተረጎማሉ። ቡራኬ ተሰጥቶ ሰርሆተ ሕዝብ ይደረጋል። በየማለዳው በምኩራብ እየሄዱ ቃለ እግዚአብሔር ሲነበብ ይሰማሉ። የእግዚአብሔር ቃል ባይተረጎምም ሲነበብ ብቻውን ይባርካል። ማለዳቸውን የሚከፍቱት በምኩራብ ቃለ እግዚአብሔር በመስማት ነው። ምኩራብ ከሰባት እስከ 12 ቤተሰብ ባለበት አካባቢ ይቋቋማል። ይሄ ሰው የምኩራብ ምን ነበረ? አለቃ ነበረ። የምኩራብ አለቆች ግድ ሌዋውያን፣ ግድ ካህናት መሆን የለባቸውም። ራቢዎች መሆን አለባቸው፣ መምህራን መሆን አለባቸው፣ መተርጎም የሚችሉ መሆን አለባቸው። ስለዚህ በምኩራብ የቃለ እግዚአብሔር የስብከት አገልግሎት ይሰጣል ማለት ነው። በዚያ ዘመን ይሄ ሰው የተከበረ ሊቅ ነው። ይሄ ሰው ባለጠጋ ነው። ይሄ ሰው ስልጣን ያለው ነው። ችግሩ ግን አደባባይ ወጣው። ስለዚህ በአደባባይ ወጥቶ ጌታ ሆይ፣ ታናሽቷ ልጄ የመጨረሻዋ ልጄ ለሞት ተቃርባለች፣ እባክህ መጥተህ እጅህን ጫንባት አለው። ኢየሱስን የአይሁድ ሊቃውንት በሙሉ ጠልተውታል፣ አውግዘውታል። ከእሱ ጋር የተገኘ ሁሉ ማኅበራዊ መገለል ደርሶበታል። ይሄ ሰው ግን ስሙን አልፈራም፣ መጠላትን አልፈራም። ክርስቶስን በእውነት ስናምነው
እሱን ስከተል ምን እሆናለሁ የሚል ስሌት ውስጥ አንገባ። እምነት ማለት ስሌትን ረግጦ የቆመ ማለት ነው። እምነት ማለት ስሌትን ረግጦ የቆመ ማለት ነው። ወደ እግዚአብሔር የመጣችሁ እንደሆነ ከእንትን በሽታ ትፈወሳላችሁ። ድሃ ከነበራችሁ ባለጠጋ ትሆናላችሁ። ትዳር አልተሳካ ካላችሁ ትዳር አይባልም። እምነት ገበያ አይደለም። እምነት ስጠኝና ልስጥህ የሚል ድርድር ያለበት አይደለም። የሰጦ መቀበል መርህም አይደለም። እምነት አይንን ጨፍኖ ሞኝ ሆኖ እግዚአብሔር መከተል ነው። ቢገለኝም እንኳን አደለ፣ አንተ ላቆምከው ጣዖት አልሰግድም። እውነቱ እውነት ስለሆነ ነው። እውነቱ ስለሚያስገኘው ትርፍ አይደለም ክርስቶስን የምንከተለው። ዛሬ ሰዎች በጉርሻ እግዚአብሔር እንዲታመን እየፈለጉ ነው ያሉት። በየመንገዱ ስትሄዱ አርብና ረቡ የፈውስ አገልግሎት አለ። ፈውስ በፕሮግራም አለ እንዴ? ፈውስ የእግዚአብሔር ፈቃድ ነው። አንዳንድ በሽታ የጸጋ ነው። አንዳንድ በሽታ የሚፈወስ ነው። አንዳንድ በሽታ ከእኛ ጋር ሆኖ እኛን ይዞ እኛን እንድንበረከክ የሚያደርግ ነው። የሰው በአደባባይ ወጣ። ጌታችን ኢየሱስ ክርስቶስ ባህር ተሻግሮ የመጣው ለዛ ራቁቱን ለነበረ ሰው ብቻ አይደለም፣ ለባለ ካባው ለኢያኢሮስም ነው። እሱ ድሆችና ባለጠጎችን የሚወድ ድሆችና ባለጠጎችን እኩል የሚመለከት አምላክ ነው። አንድ ጽሑፍ አንብቤ ያለው ባለጠጋ ሲታመም ድሆች በሙሉ ሄደው እግዚአብሔር ይማሩት፣ እንጸልያለን፣ ለሁሉም ለአባቶች እንነግራለን ይላሉ። ድሃው ሲታመም ባለጠጎች አይጠይቁትም። ሲድን የጠፋሁት አሞኝ ነው እንዳትቀየሙ ብሎ እንደገና ያስረዳል ድሃው። ጌታ ባለጠጎችና ድሆችን እኩል የሚያይ አምላክ ነው። ክብር ምስጋና ለእርሱ ይሁን። በድህነት ጀምረን በድህነት የምንጨርሳት ዓለም ነች። ራቁት ተወልደን ራቁት ነው የምንሄደው። እውነተኛ ባለጸጋ እግዚአብሔር ያለው ነው። እግዚአብሔር ኖሮት ድሃ ነኝ የሚልም እግዚአብሔር ማን መሆኑ ገና አልገባውም። ከአስራ ሁለት ዓመትም ጀምሮ ደም የሚፈሳት ሴት ነበረች። ልብ አድርጉ። ኢያኢሮስ ለመነውና ወደ ኢያኢሮስ ቤት ሊሄድ ሲል መንገዱ ላይ የሚያዘገይ ነገር መጣ። 12 ዓመት ደም ይፈሳት የነበረች ሴት ጌታን አዘገየችው። እርሱ እግረ መንገድ የመቃብር ነዋሪዎችን ከሕያዋን ቁጥር ይደምራል። እርሱ እግረ መንገድ የ12 ዓመት ጥያቄ ይመልሳል። እርሱ እግረ መንገድ ከሞት በኋላ ያለችውን ነፍስ ጠርቶ ወደ ሕያዋን አገር ይመልሳል። እግረ መንገድ አጋጣሚ ለእኛ አጠራር ነው። እግዚአብሔር ግን የተወጠነ አስቀድሞ የተወሰነ ስራን ይሰራል። እግዚአብሔር ይመስገን። አስቀድሞ ያወቃቸውን ጠራቸው። የጠራቸውን ምንድን ነው የሚለው? አጸደቃቸው። ያጸደቃቸውን አከበራቸው ይላል። ታዲያ የሰው ጆሮ የሚገርም ነው አይደለ? እግዚአብሔር ቀድሞ ወስኗል የሚጸድቅና የሚኮነነው። ይሄው ጥቅሱ ሮሜ ምዕራፍ 8 ቁጥር ስንት ነው? እንደዚህ 29 ይላችኋል። ክፍሉን ዝም ብላችሁ ተመልከቱት። እግዚአብሔር አስቀድሞ ያወቃቸው እነሱ ምን አላቸው? ጠራቸው። የጠራቸው እነሱ ምን አረጋ? አጸድቅ። ያጸደቅ እነሱ አከበራቸው። አንድም ኮነናቸው እኮ የሚል የለም። እኛ እግዚአብሔርን ስንስ በተቃራኒው ነው የምንሰማው። አዎ እግዚአብሔር ዓለም ሳይፈጠር ያወቃቸውን ጠራቸው። በተፈጥሮ የጠራቸው ተፈጥሯቸው ስለባከነ በጸጋው አጸደቃቸው። በጸጋው ያጸደቃቸውን በዕለተ ምጽአት ያከብራቸዋል ማለት ነው። መርጦኛል ማለት ያልመረጣቸዋሉ ማለት አይደለም። የምናገረው ግልጽ ነው። ይህንን የሚያራምዱ የምዕራብ ሃይማኖቶች አሉ።
የሚጸድቀው የሚኮንነውም ተመድቧል። ከተመደበ እግዚአብሔር እኔን ስበክ ብሎ ለምን ያደክመኛል? ያ ሰውዬ ወንዱን ተብሎ ተፈጥሮ በምን አቅሙ ሴት መሆን ይችላል? ጽድቅ ተብሎ ተፈጥሮ ጽድቅ ቢያቅለሸልሸው እንዴት መኮነን ይችላል? ተኮነን ተብሎ ተፈጥሮ ጽድቅ ቢያምረው የእግዚአብሔርን ውሳኔ ሽሮ እንዴት ጻድቅ መሆን ይችላል? ፍጹም ስህተት የሆነ ትምህርት ነው። ይህን ምላችሁ ይህንን የሚያስተምሩ ስላሉ ከዚህ ትምህርት ውስጥ ነው። አንዴ ስለ ጸደቅ የፈለግከውን ኃጢአት ብትሰራ አትኮነንም የሚል ትምህርት እየወጣ ያለ። ወንጌል ግን የባለጌ ማምረቻ አይደለችም። ወንጌል ክርስቶስ በምድር እስኪባል ድረስ ቅዱሳንን ንጹሐን ሰዎችን የምታፈራ ናት። እግዚአብሔር ይመስገን። አዎ ለአጋጣሚ ምንም ክፍተት ሳይተው እንደ ፈቃዱ የኢያኢሮስን ልጅ ሊፈውስ እንደ ፈቃዱ ይቺን ሴት ሊፈውስ መጣ። ቶሎ ቶሎ እንሂድ። ከአስራ ሁለት ዓመት ጀምሮ ደም የሚፈሳት ሴት ነበረች። ዝቅ ብላችሁ ስታነቡ ከሞት የተነሳችው የኢያኢሮስ ልጅ እድሜዋ ስንት ነበረ? 12። ልክ የኢያኢሮስ ልጅ ስትወለድ ይቺ ሴት ደግሞ ልክ መከራ ወደ እሷ ቤት ሲገባ እኩል ነበረ። አንዱ ቤቱ ውስጥ ልደት ነበረ፣ አንዱ ቤት ውስጥ ደግሞ ሞት እንግዳ ሆኖ ገብቶ ነበረ። 12 ዓመት ደም ይፈሳት ነበረ። እኛ እኮ 12 ዓመት የደም ጅረት መፍሰስ አይደለም ወገኖቼ፣ ጥርሳችን 3-4 ቀን ሲደማ እንኳ በትንሹ ብቅ ብቅ የምትል ነገር በጣም ነው የሚረብሸን፣ በጣም ነው የሚረብሸን። የሆነ ነገር ተፈንክተን ደም ካየን ያሰክረናል፣ ያዞረናል። ይቺ ሴት 12 ዓመት ደም ይፈሳት ነበር። ቆማ መሄዷ የሚደንቅ ነገር ነው። አለው ማለቷ የሚደንቅ ነገር ነው። የሚገርማችሁ ግን ዝቅ ብሎ ያለው ነው። ከብዙ ባለ መድኃኒቶች ብዙ ተሳቀየች። ገንዘቧንም ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። ይቺ ሴት ከበሽታው በላይ የጎዳት ለበሽታው ባለሙያዎች የሰጧት መድኃኒት ነው። ገንዘቧን ሁሉ አከሰሯት። ዛሬ የምታዩት ነው እየመጣ ያለው በሽታ፣ እንደ ድሮ በደማከስ የሚርቅ አይደለም ወገኖቼ፣ እንደ ድሮ በፌጦ የሚገሰጽ አይደለም። ቤት የሚያሸጥ በሽታ ነው እየመጣ ያለው። ንብረት የሚያሸጥ በሽታ ነው እየመጣ ያለው። በመንገድ ላይ ስትወጡ ያለው የደመና አበዛዝ፣ የሚያምን ሰው ስለጠፋ መኪና ውስጥ ያ በሽተኛ ተዘርግቶ፣ አንዳንድ ጊዜ አይምሯችን ውሸት ቢሆንስ ይላል። ግድ የለም የእኛ 10 ብር ይበላና ያ ሰውዬ ያ በሽታ ምን ነው ባልኖረበት። ትልቅ ደስ አለ እንዴ! እንደ ውሸት በሆነ ውሸት ቢሆን እኔ የከሰርኩት 50 ብር ነው፣ ያኛው ሰውዬ ግን ያተረፈው ህይወትን ነው። አዎ በዚህ ዘመንም ገንዘባቸውን ከስክሰው ግን ጤና ያጡ ብዙዎች ናቸው። በአጭር ቋንቋ ገንዘብ አያድንም፣ ሐኪም አያድንም፣ መድኃኒት አያድንም። መዳኛ ነው፣ ምክንያት ነው፣ አዳኝ እግዚአብሔር ነው። እኛ ደስ ደስ የሚለን ሐኪም እችለዋለሁ እስከሚለው በሽታ ነው አይደለ? አልችለውም ሲለን የሚሰማን እግዚአብሔርም አልቻልኩም እንዳለ ነው። ለሰውም አይቻል ለእግዚአብሔር ይቻላል ወገኖች፣ ይቻላል። እንደውም ብዙ ጠቢባንና ብዙ መድኃኒቶች በእግዚአብሔር ላይ ያለንን እምነት ነው የቀሙን፣ በእግዚአብሔር ላይ ያለንን እምነት ነው የቀሙን። አድነው ላይ አድኑ፣ እግዚአብሔር ያድናል። እግዚአብሔር ሲያድን ወገኖች የ38 ዓመት የአልጋ ቁራኛ አልጋን ተሸክመ ሂድ የሚባልበት ማገገም የሌለበት ፈውስ ነው። ክብር ምስጋና ለእርሱ ይሁን። ይሄ እውነተኛ ፈውስ በቤተ ክርስቲያን በኩል ለታማሚዎች ሁሉ እንዲናኝ መጸለይ አለበት። ገንዘቧንም ሁሉ ከስራ ገንዘብ አያድንም ወገኖች።
አድን። አንዳንድ ሰው ምነው ታምሜም ሀብታም በሆንኩኝ ይላል። ወገኖቼ ጤና ገንዘብ መሆኑ የሚገባን ያጣነው ቀን ነው። አንድ የሚያጣጥር በሽተኛ ሄዳችሁ በቀጣዩ ምርጫ የአገር መሪ መሆን ትፈልጋለህ? መዳን ነው የምፈልገው። በቀጣዩ የዓለም ቢሊዮነሮች ሲወዳደሩ አንደኛ መሆን ትፈልጋለህ? እያከኩ ጤነኛ መሆን ነው የምፈልገው። ጤንነት ሹመት ነው። ጤንነት ቢሊዮነርነት ነው። ጤንነት ባለዝና መሆን ነው። ጤና ካላችሁ ለምናችሁ ብሉ። ጤና ካላችሁ የውሻ ቤት ደሩ። ስለ ጤናችሁ አመስግኑ። አዎ ወገኖቼ፣ ጤና ሳለ ይናቃል። ከሄደ በኋላ ግን ለመመለስ በጣም ከባድ ነው። ይቺ ሴት የብዙ ባለሙያ መለማመጃ ሆና ነበር። ዛሬም እንደዚሁ ነው ወገኖች፣ ከሚታወቀው የማይታወቀው የሚበዛው። የዓለም ጠቢባን እንኳን ሕያው እግዚአብሔርን ይቅርና በሽታን እንኳን ሊያውቁት አልቻሉም። አይታወቅም፣ አይታወቅም፣ አይታወቅም። ትሰማላችሁ አደለ? የካንሰር በሽታ መቼም ዛሬ የዛሬ ጭራቅ እሱ ነው። ጭራቅ መጣል የሚባል እሱ ነበር አደለ? የካንሰር በሽታ መንስኤው አይታወቅም ነው የሚባለው አደለ? እንደገና እነኛው ጠቢባን ደግሞ እንትን እንትን የሚባለው ምግብ ለካንሰር ያጋልጣል ይላሉ። ቅድም አይታወቅም ተብሏል። በሽታዎቻችን ሳይቀር አዛብተውናል። በሽታችንን ሳይተነትን የሚፈውስ አምላክ ዛሬም ሕያው ነው። አልችልም በተባለው ነገር ላይ እግዚአብሔር እንደሚችል ማመን አለብን። አልችልም የተባለውን ሕመምተኛ ጸልዩለት፣ ቅባ ቅዱስ ቀቡት፣ ከቤተ ክርስቲያን ጸጋ እንዲካፈል አድርጉት። እዚህ በሀገራችን ያለ የማይ ትሬዛ የሕክምና የሕሙማን መደገፊያ ቦታ አለ። ይሄ ቦታ ምንም የሚያደርገው ነገር የለም። ተስፋ የተቆረጠበት ነው። ዋጋ የለውም። አይድንም የተባለውን በሽተኛ ተረክበው አምስት ቀንም አንድ ሳምንትም አንድ ወርም ተደስቶ እንዲሞት የሚያመቻቸው ነው። ለካ እንዲህ አይነት አገልግሎትም አለ ወገኖቼ። አንድ ሕመምተኛ ተረጋግቶ እየተዘመረለት ተረጋግቶ የሚያስፈልገው ነገር ሁሉ ቀርቦለት በሰላም እንዲሄድ ማድረግም አገልግሎት ነው። ዛሬ መሞት ያልተፈቀደላቸው ግን መኖራቸው አስጨናቂ የሆነ ብዙ መከረኞች በዓለም ላይ አሉ። ገንዘብ አያድን አያድን። በሰለጠነው ዓለም ያለው የመከራው የበሽታው አበዛዝ ልክ የለው። መፍትሄው ችግር ሆኖ ሰው እየረገፈ ነው ያለው። ስለ ጤና መጸለይ አለብን። ቤተ ክርስቲያን ስለ ሕሙማን ፈውስ አጥብቃ መጸለይ አለባት፣ አጥብቃ መጸለይ አለባት። የኢየሱስን ወሬ ሰምታ በስተኋላው በሰዎች መካከል መታ ልብሱን ዳሰሰች። ልብሱን የዳሰስኩ እንደሆነ እድናለሁ ብላለችና። ልብ አድርጉ፣ በብሉይ ኪዳን ዘመን ፈሳሽ ከሰውነቱ የሚወጣ አንድ ታማሚ እርኩስ ስለሆነ ሰውን አይነካውም፣ ሰውም አይነካውም። እቺ ሴት ግን የጌታን ልብሱን ዳሰሰችው። የኔ እርኩሰት እሱን አያረክሰው፣ የእሱ ቅድስና እኔን ይቀድሰዋል ብላ አመነች። እግዚአብሔር ይመስገን። አባቶቻችን እንደሚነግሩን ፀሐይ በቆሻሻ ቦታ ብትወጣ አትቆሽሽም። ፀሐይ ክርስቶስ በኃጢአተኞች መካከል በመገኘቱ ንጽህናው አልጎደፈም። እሱ የሚቀድስ ቅዱስ ነው። ለእኔ ችግር ቃል መናገሩ አይደለም። ለእኔ ችግር አንበርክኮ መጸለይም አይደለም ማለት። ለእኔ ችግር የልብሱ ጫፍ ዘርፏ ጫፏን እሷን የነካው እንደሆነ ይወገዳል። ጠቢባን ያልቻሉትን ንብረቷን የከሰከሰችበት መድኃኒት ሁሉ መርዝ የሆነበት ያ ችግሯ በኢየሱስ ክርስቶስ የልብሱ ዘርፍ በአንዲቷ ዘርፍ ያ
የሞት ጅረት ተገታ። ያ ኬት ይፈልቅ እንደነበረ የማይታወቅ የደም ጋን ተዘጋ። ክብር ምስጋና ለርሱ ይሁን። ወዲያውም ኢየሱስ ከርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝብ መካከል ዘወር ብሎ ልብሴን የዳሰሰ ማን ነው አለ። ፈውሶ እሱ አድኖ እሱ አሁን ማን እንደሆነ ቻቶት ነው አይደለም። አንደኛ እንድትመሰክር ነው፣ እፎይ እንድትል። አለመመስከር አንዳንድ ጊዜ ይይዛላ፣ እንድትመሰክር ነው። ሁለተኛ እርኩስ ናት ተብሎ ተገልላለችና መዳኗ ታውጆ እንድትቀላቀል ነው። አይገርምም ወገኖች? ጌታ የሚያድነው ስጋችንን ብቻ አይደለም ማህበራዊ ህይወታችንንም ነው። ክብር ለሱ ይሁን። በሽታ ማህበራዊ ህይወትንም ያከስራል። ታውቃላችሁ እኛ ሀገር የሀብታም በሽታ የምንለዋለን፣ የድሃ አለን፣ ቅዱስ በሽታ አለን፣ እርኩስ በሽታ አለን እኮ አይደለ? በሽታ ነው። ደቀ መዛሙርቱም ህዝቡ ሲያጋፉ እያየ ማን እንዳሰሰኝ ትላለህን አሉት። ልብ አድርጉ፣ በዛ ሁሉ መካከል የሚያጋፋለ የሚዳሰሳለ። ያ ሁሉ ህዝብ አልዳነም፣ የዳሰሰችው አንዲቷ ዳነች። ክርስቶስን የሚያገኘው አካላዊ መገኘት አይደለም፣ የእምነት ግስጋሴ ነው። ይህንንም ያደረገችውን ለማየት ዘወር ብሎ ይመለከት ነበር። ሴቲቱም የተደረገላትን ስላወቀች ይገርም ነው፣ እየፈራች እየተንቀጠቀጠች መታ በፊቱ ተደፋች። እውነቱንም ሁሉ ነገረችው፣ ታሪኳን ዘረዘረችለት። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ ከስቃይሽም ተፈወሺ አላት። እግዚአብሔር ይመስገን። እውቀትሽ አድኖሻል አላት፣ እምነትሽ አድኖሻል፣ በሰላም ሂጂ። ምን አይነት በሰላም መሄድ ነው? በሰላም መሄድ ደግሞ ዛሬ ሌሊት እንዴት አነጋው ይሆን የሚባልበት ተሰርዟል። በሰላም ሂጂ። እነገሌን እኩል መንገድ ላይ የተገናኘን እንደሆነ ታረክሰናለች ብለው ይሸሹኝ የሆነ ከሚል ሽብር ድነሻል። በሰላም ሂጂ፣ ከስቃይሽም ተፈወሺ። ነግቶም ያልነጋ ይመስልሽ ነበረ። ከ12 ዓመት በኋላ ዛሬ እንቅልፍ ተኝ። እግዚአብሔር ይመስገን። እቺ ሴት ዛሬ ማታ ብትሞት የአንድ ቀን ደስታ ወገኖች የሺህ ዓመት ያህል ነው። 12 ዓመት ደም ይፈሳት ነበረ። ንብረቷን ከሰከሰች፣ ጠቢብ ተጠራ፣ አዋቂ ተጠራ፣ መድኃኒት ሁሉ ተነሰነሰ። ልትድን ግን አልቻለችም። ኢትዮጵያ ላለፉት 50 ዓመት ደም የሚፈሳት ባለመድኃኒት ጥበበኛ አዋቂ ሊረዳት ያልቻለች ሀገር ናት። ሁሉም ከስረናል። ያልከሰረው ነገር የለም ወገኖች፣ ያልከሰረው ነገር የለም። በሀገራችን ላይ ሰውነትን ከስረናል፣ ሰው መሆንን ከስረናል። ከአውሬ ይልቅ ተጨካክነናል። እኔ ብዙ ገበሬዎችን አውቃለሁ፣ ብዙ ገጠር አውቃለሁ። አውሬ ሲገጥማቸው ይለማመናሉ፣ እባክህን ሲሉ አውሬ ራርቶ ያልፋቸዋል። ሴት አንበሳ ልትተናኮል ካለች ወንዱ ያስጥላል። ዛሬ እጅና እግራቸው ታስረው ስለ ወንድ ልጅ አምላክ እያሉ እየለመኑ 1 ሚሊዮን 5 ሚሊዮን ካልከፈልክ የተባሉ የሚሞቱ የሚገደሉ ብዙዎች ናቸው። ለመኖር ሰው እየከፈለ ያለበት ምድር ነው። በየቀኑ ደም ይፈሳል። ያለፉት 50 ዓመታት እልቂት ጀግና የሚያወጡ እልቂቶች አሉ። ወንድም ወንድምን ገሎ ጀግና አይባልም። የሚያጸጽት የሚያሳፍር አንገት የሚያስደፋ ነው። ትልቁ ችግር የወንድማማች እልቂት ገላጋይ የለውም። ገላጋይ የለውም ወገኖች። ስለዚህ ያለ ገላጋይ ብዙ ደም እየፈሰሰን ያለው የጌታን የልብሱን ጫፍ በእምነት በመንካት ይሄ ደም ይቆማል። ወደ እግዚአብሔር በመገስገስ ይሄ ደም ይቆማል። መድኃኒተኞች ጋር
ጠቢባን ጋር በዓለም ላይ የተሞከሩ የሰላም ሂደቶችን በማስተንተን ይሄደም ሊቆም አይችልም። ዋይት ሃውስ ደጅ ላይ በመጮ በፍጹም ወገኖቼ፣ ማንንም ያጣላን ማንንም ያባላን። ሻቢያና ኢትዮጵያ ሲዋጉ ሁለቱንም ይረዱ የነበሩት ሁለቱም ወንድማማቾች የሚያልቁት በራሻ መሳሪያ ነበር። ማሩን የምንላቸው የሚወጉንን ነው። ጠቢብ አያድንም፣ መድኃኒትም አይፈውሰውም። እንዲህ አይነት በሽታ የክርስቶስ የልብሱ ጫፍ እሱ ይፈውሰዋል። ወደ እርሱ በእምነት እንቅረብ። ክብር ምስጋና ለእርሱ ይሁን። በፈርዖን ላይ መከራ በጀመረ ጊዜ ጠንቋዮቹ መጡና አይ ፈርዖን አሉት፣ ይሄ ነገር የእግዚአብሔር ምንድን ነው አሉት፣ ጣት ነው አሉት። እጁ ሲመጣ አስብ ነው፣ ክንድ ይቀጥላል አስበው ነው። አዎ ታላላቅ ችግሮቻችን በእግዚአብሔር ጣት ይፈራርሳሉ። በልብሱ ዘርፍ የሚፈሰው ደም ይቆማል። መፍትሄያችን እግዚአብሔር ነው። ክብር ምስጋና ለእርሱ ይሁን። አቤቱ ጌታ እናመሰግናሃለን። የእስራኤል ቅዱስ መድኃኒታችን ከፍ ከፍ እናደርግሃለን። ስለሰጠህን ጊዜ ስለ በጎ በረከት ተመስገን። ዝናህ በዓለም ሁሉ የናኘ በሚያምኑ ልብ የተወደድክ እግዚአብሔር ዛሬም በልባችን እንድትነግስ እንጸልያለን። ቅዱስ እግዚአብሔር ሆይ ስለ ቸርነት ስለ ምሕረት ታላቅነት ዛሬም ገንዘባቸውን እየገፈገፉ ንብረታቸውን ሁሉ ጨርሰው ሊድኑ ያልቻሉ ብዙ በሽተኞች አሉ። በሀገር በውጭ ሀገር ጌታ ሆይ ታመው መዳን ያልቻሉ ብዙ ወገኖች አሉ። አንተ ግን የማዳን ኃይል አለ። አቤቱ እነዚህን እንድትፈውስ እንጸልያለን። እግዚአብሔር የዘመናት አምላክ ሆይ ውሃ የሚያቀብላቸው ያጡ ብዙ በሽተኞች አሉ። በሽታቸው መገለል ያመጣባቸው የገዛ ዘመዶቻቸው ጓደኞቻቸው የራቋቸው ብዙዎች አሉ። ደግሞ ጀመራት ተነሳባት የሚባሉ ጌታ በሽታ ታሪካቸው በሽታ ጎረቤታቸው በሽታ አባወራ የሆነባቸው ብዙዎች አሉ። ለሁሉ ዛሬ ፈውስ ይናኝላቸው። በአጋንንት ስራት ተይዘው የሚሰቃዩ ነፃ እንዲወጡ በደዌ ዳኛ በአልጋ ቁራኛ ያሉ ተቀስቅሰው በስምህ እንዲቆሙ እንጸልያለን። አምላክ እግዚአብሔር ሰው የማይችለውን አንተ ትችላለህ። መድኃኒት የማያስወግደውን አንተ ታስወግደዋለህ። በመገረፉ ቁስል ተፈወሳችሁ ተብሎ በተጻፈው ቃል በመገረፍ ቁስል የብዙ ህመምተኞች ቁስል፣ ጥዝጣዜ፣ ህመም፣ ስቃይ ሁሉ በስምህ የተሻረ ይሁን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።